سبل بيت بطان جندس سكن سكن كاس كاس يا وقال دام كنتون دايفاس سكن سكن كاس كاس حسبل بيت بطان جندس يا باش كركر بقاط لبنو بدون باتشيو كتوات ندو كادزاش اسكال كوركن الناش كركر تتك كن جكام كل فرصة بيزو عهي تاسد فيسون كوزو His alleged Tagesto, Imatal. Catamar Sumata, the Gesto Metal. A bad key with water Tagesto Metallo. What a touch Tagesto Metallo. Erguzina touch Tagesto Metallo. Who knew what a guy as Azinal? Let a Latin my arco. Let a Latin my arco. فتاري تلاتيني متأبكز تأمي كابتال ترافيكا دقا كبي تاسوتو يمياس كارانو يتاتما كاقري لسرانو نا يسره يالهن يو عدقا وتكسطة قزين ومتي زها دقا متبين عالقالي لمرك خزافيت يسوجي تملك تشالاك سلام تناست لنود ترافيك دنت برنامج تكتات أيوش بترافيك دنت برنامج وتشاتين سوتش كمان جلاية ترافيك هدجا راسات شون تبقون ديقازو أشكر كاريو تشم يتشكر كاريو تشاتون دنت النتنا هكنا دم بنت كتلون ديشكر كرو يميردو يتنك قاع إملك توتشن يازجاجن ما قربات شني تاوكال. በዛሬው ፕሮግራማችን በመግቢያችን ላይ እንደሰማችሁትና እንደተመለከታችሁት በመንገድ ላይ የትራፊክ አደጋ ሳቢያ ተጎድተው በአቤት ሆስፒታል ህክምና እየተደረገላቸው ያሉ ተጎጂዎች የህክምና ባለሙያዎችና ከትራፊክ ፖሊስ የህዝብ ግንዛቤ ኃላፊ ጋር የትራፊክ አደጋውና አስከፊ ገጽታዎች በሚል ርዕስ ቆይታ አድርገናል አብሩነታችሁ አይለን በተሽከርካሪ አደጋ ህይወቱን አካሉንና ንብረቱን የሚያጣው የህብረተሰብ ክፍል ቤቱ ይቁጠረው ተሯሩጠው ራሳቸውና ቤተሰባቸውን ያስተዳደሩ የነበሩ ግለሰቦች በመንገድ ላይ የትራፊክ አደጋ አልጋ ላይ ቀርተዋል አደጋው እንዴትና በምን ሁኔታ እንደደረሰባቸው ነገሩን ምሰራው ልብስ ነበር ምሰፈው እዚ ኮልፊ 18 ከማዲያው ጀርባ ያሉት ፎቆች እዛ ከዛ ውስጥ ልብስ ነበር ምሰፈው አዋት መርማሪዎቹ እንዳሉት ሰዓቱን እኛ ለውቆም ቀኑ ሮብ ነው ግንቦት 30 ወደ ላይ ወድ ማለት ከቤት ከልኳንዳ ወደ ላይ የሄድ ነበር በእግረኞች መንገድ ከጓደኛዬ ጋር የሄደን ነበር የሄደን ያለን አጋጣሚ በጣም እየበረረ በእግረኞች መንገድ በጣም እየበረረ መኪና መጣ ያነ መኪና የመኪናውን ፍጥነት በጣም ስላየ ነው በእግረኞች መንገድ ነው የመጣ ከኋላችን ማለት ነው እኛ ወረድ እንዳለን ከኋላችን መጣ ከዛ መጣና በቸርች አለ 18 ላይ እዛ ቸርች ፍለፍት ላይ ባንክ ቤታዎች ባንክ ነበረ እዛ ባንክ ቤቱ ፍለፍት ላይ መኪናዎች ታክሲና የቤት መኪና ቆሙ ነበሩ የቤቱ መኪና ብር ለማውጣት ፈልጎ ኢቲም ይዞ ወደ ባንኩ ቤት ወረደ ያኛው ደግሞ ባዶ ነበር ሁለቱ ላይ መጥቶ መኪናው ሁለቱን ሲገጫቸው አየንና ከልክኛ እንደ ከሱ በእግረኞች መንገድኛ ወረድ እንዳለን ከዛ በኋላ እኛ ደግሞ ራሳችን ለማዳን ብለን ወደ አስፋልቱ መጣን ከዛ ከምኑ ፍጥነት መጥቶ እንደገጨኝ አላውቅም ግንቦት 12 2 ሰዓት ተኩል ላይ ነው ጧት ለሥራ በመጣበት ሰዓት ነው እንዲ ነገር ሲደርሰኝ ሽብዬ መጣውኝ አመጣኝ ሽፌሩ አንተ ተው እዚህ አስገባኝ ተኛውኝ ይሄው እስካሁን አለውኝ ነው
አደጋ ሮብ ቀን በመንገድ ላይ እየተንቀሳቀስኩ ያለ ወደቁ አስፋልት ላይ ተወድቅ ጎማ ይሄንን ያዘኝ ሌላ ያዘኝ ከዛም በኋላ ተከግጨኝ ከግጬ በኋላ መኪናው ቆመ ከቆየ በኋላ መኪና ለተጭኝ እዚህ መጣ قلبتي قال نازي دالي دالات انت نايسا برالو دكتور وشوسي عورون ايه نوك ايش انت انا بكالي لا من المعدن يمنقل لا ايه ترافيك عدقا ماشينا انديت اندامي درس يما يتاوك ايونا كمتا سانا بابطوال بهون جزي بسلام وطو مملس غاتونوال مكنياتون باية جزيو يمن سامو عدقا اساس سابيناتو ይህ ጨመረ መጥቷል የትራፊክ አደጋን በቃላት ብቻ ገልጾ ማስቀመጥ ይቻላል በያላሳ ምክንያቱም አሁን ያለውን የትራፊክ አደጋ ስንመለከተው ጅግ አሰቃቂ ስለሆነ ማለት ነው ምናልባት እንግዲህ ሰራተኞች ከቤት ወጥተው ወደ ስራ በሚሄዱበት ጊዜ ለትራፊክ አደጋ የሚጋለጡበት ነው ወደ ቤታቸው የማይመለሱበት በተመሳሳይም ተማሪዎች ወደ ትምህርት ቤት መርሲ ይሄዱ ይያሉ ትምህርት ቤት ሳይደርሱ ለትራፊክ አደጋ እየተጋለጡ ያሉባቸው ሁኔታዎች አሉ ማለት ነው ስለዚህ በአጠቃላይ የትራፊክ አደጋ ከቤት አስወጥ የሚያስቀር ነው ይሄንንም سنመለከተው እንግዲህ በማህበራዊ ህይወታችን ላይ በመጣኔ ሀብታች እንቅስቀሳችን ላይ ትልቅ ተጽዕኖ የሚያሳድር ነው ማለት ነውና የትራፊክ አደጋን አስከፊነት ለመግለጽ ከቃላት በላይ መንገድ ላይ ይወደቁ በትራፊክ አደጋ ይወደቁትን ማየት መመልከት ያስፈልጋል ብዬ አስባለሁ እንደ ሁለት ሶስት አደጋዎችን ማንሳት ይችላልኝ ካየዋቸው አሰቃቂ አካላዊ ነገሮች ማለት ነው ጾታን መለየት ያልተቻለበት እንግዲህ ከትራፊክ አደጋው አስከፊነት የተነሳ ጾታን ወንድ ነው ሴት ነው የሚሉት ነገሮች ያጣንባቸው ሁኔታዎች አሉ ማለት ነው አስከሬን በሚሰበሰብበት ጊዜ ማለት ነው በተመሳሳይም እጅ ለብቻ ለአካል ለብቻ የሆነባቸው ሁኔታዎች አሉ ማለት ነው ስለዚህ የትራፊክ አደጋ ለመግለጽ በቃላት ሳይሆን በዘው ብንመለከተው የተሻለ ነው ብዬ አስባለሁ ምክንያቱም እጅግ አሰቃቂ ከመሆኑ የተነሳ ማለት ነው ስለዚህ በአጠቃላይ ከቤት እንደወጣን የሚያስቀር ነው ማለት ነው የትራፊክ አደጋ መኪና አደጋ ማለት አውቄሽ የሚመጣብሽ ነገር አይደለም ሳታቂ የሚከሰት አደጋ ማለት ሳታቂ የሚከሰት ማለት ነው ስለዚህ አስከፊነቱ ደግሞ ከተነሹ سنነሳ ቀላል ጉዳት ሊያመጣ ይችላል መካከለኛ ጉዳት ሊያመጣ ይችላል ክፉ የሚባለው ደግሞ እስከ ሞት ድረስ ሊያመጣ የሚችል አደጋ ነው ማለት ነው አስከፊነቱ በጣም ክፉ ነው አደጋው ደግሞ የሚመጣውን ሞት ከመጣ እናት ከመተች ከኋላ ያሉ ልጆቹ ላይ የሚደርሰው ጥቃት ክፉ ነው በጣም ከባድ ነው አባት ከመተ ያለው ነገር ተጽኖ ቤተሰብ ጋር የሚመጣ ክፉ ነው ሁለተኛ በሰው ህይወትም ያለፈ ኦልሞስት በፋይናንስ ደረታ ምስታስቢ ይም አደጋው የእንትኑ ላይ ይመጣል ተጽኖ ፈጣሪ ነው ማለት ነው ኦሬዲ ከትምርት ፍስማታ ተገሽቶ ይመጣል አባት ከቤት ወጥቶ ተገሽቶ ይመጣሉ ወጣቶች ተገሽቶ ይመጣሉ እርጉዝናቶች ተገሽቶ ይመጣሉ ሁሉ አደጋ ያዛዝናል ግን እንደዛም ሆኖ አንዳንዶቹ አካላቶቹን አጥቶ ይመጣሉ አንዱ እጁን አጥቶ ለማይመጣ አለ እግሩን አጥቶኛ ጋር ምድርስ እግሩ የለበት አለ እንደዛው ደግሞ የማይመለሱ ሪቨርሳብል የሆኑ አደጋዎች ደርሶባቸው በተለያየ ሁሉም እርዳታ ተደረጎላቸው የማይተርፉ አደጋዎች አሉ። ስለዚህ ሁሉም አደጋ ከፎ ነው በጣም ነው የሚያሳዝነው። አውቀሽ አይደለም ከቤትሽ በጤንነት ስራይ ዳለው ብለሽ ወጥተሽ አስከሬን ወደ ቤት ሲገባ በሰላም ወጥተሽ አንድ ግረቻተሽ ወደ ቤት ሲመለሺ በሰላም ወጥተሽ አንድ ጂስ ወጣተሽ ወደ ቤት ሲመለሺ በጣም ነው የሚያሳዝነው። ሀዘኑ ደግሞ ለራስሽ ለተጎጂም አልፎ ለቤተሰብ ይተርፋ ማለት ነው። ላ ደግሞ የቤተሰብ የተረፈው ደግሞ በተለያዩ ነገሮች ከኋላ ያለውም ቤተሰብ ላይም ተጽዕኖ ይፈጥራል። ስለዚህ በጣም ነው የሚያሳዝነው። ለጣላት ማያርኩ ለጣላት ማያርኩ ፈጣሪ ጣላትን የሚጠብ ከዚ ጣሚ ካፍታይ በጣም አስከፊ ነው አደጋ ለማንም አልመኝም አደጋ ማለት ለሁሉ ማርፎን ተርፎም ለንት ለዛም ለጣላትም ጥሩ ነገር አይደለም በአጠቃላይ አስከፊ ነው አደጋ ለማንም ሰውጭ አደጋ አስከፊ ነው ነው ማለት ነው አዎ የመንገድ ላይ የትራፊክ አደጋ አስከፊ ነው ባሽከርካሪዎችና በእግረኞች ቸልተኝነት የሰው ህይወት ይጠፋል አካል ይጎላል የሀገርና የህዝብ ሀብት ይወድማል
መልካም እንግዲህ ለትራፊክ አደጋ መንስኤ ብዙ ቢሆንም እንኳን በዋናነት የመንገድ ተጠቃሚ ስህተት ምንላቸው ትልቁን ድርሻ ይዙታል። እንግዲህ የመንገድ ተጠቃሚ ከምንላቸው መካከል አንደኛውና ዋነኛው አሽከርካሪ ነው። አሽከርካሪዎች ኃላፊነት በጎደለው መንገድ በሚንቀሳቀሱበት ጊዜ ለትራፊክ አደጋ ተጋላጭና አጋላጭ የሚሆኑባቸው ሁኔታዎች አሉ ማለት ነው። ይህንንም ስንመለከተው ከፍጥነት በላይ በማሽከርከር ጠጥቶ በማሽከርከር ርቀትን ጠብቆ ባለማሽከርከር በአጠቃላይ ኃላፊነት በጎደለው መንገድ በማሽከርከር ወይም የመንገድ ላይ ምልክትና ማመላከ ቻዎችን አክብሮ ባለመንቀሳቀስ ለትራፊክ አደጋ ትልቅ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። ኃላፊነትን የሚወጡ አሽከርካሪዎች እንዳሉ ሁሉ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። ሁለተኛው እንግዲህ ከመንገድ ተጠቃሚዎች መካከል እግረኞች ናቸው። የመንገድ አጠቃቀም ስርዓት የመዳበር ሁኔታ ውስንነቶች አሉ፣ ግዴለሽነቶች አሉ፣ የግንዛቤ ክፍተቶች አሉ ማለት ነው። ስለዚህ በመንገድ ላይ በሚንቀሳቀሱበት ጊዜ ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ። በተለይ ደግሞ መንገድ በሚያቋርጡበት ጊዜ ረጅም ጊዜ ሰላምታ የሚቀያየሩበት ሁኔታዎች አሉ። ስንመለከት በሃይዌይ መንገድ ላይ ዘለው የሚሻገሩባቸው ሁኔታዎች አሉ። ረጅም ስልክ እያናገሩ በመንገድ ላይ የሚያቀርጡበት ሁኔታዎች አሉ። እንዲሁም ደግሞ በዣንጥላና በኮፍያ ተጋርደው መንገድ በሚንቀሳቀሱበት ጊዜ ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። በሁለተኛ ደረጃ እንግዲህ ስንመለከተው የተሽከርካሪ የቴክኒክ ጉድለት ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። እንግዲህ እንደ ከተማችን ስንመለከተው የቴክኒክ ጉድለት ያለበት ተሽከርካሪ ወይም ቦሎ ያላደረገ ተሽከርካሪ በመንገድ ላይ መንቀሳቀስ የለበትም ነው ህጉ የሚለው ማለት ነው። በዚህ 9 ወር ውስጥ ግን ከ17000 በላይ ተሽከርካሪዎች ቴክኒክ ብቃቱ ያልተረጋገጠለት ተሽከርካሪ በመንገድ ላይ ሲሽከረከር ያዝንባቸው ሁኔታዎች አሉ በቁጥጥራችን ማለት ነው። ስለዚህ የቴክኒክ ብቃቱ ያልተረጋገጠ ተሽከርካሪ በመንገድ ላይ መሽከርከር ለትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች አሉ ማለት ነው። ከዛም ባሻገር እንግዲህ የመንገድ ነባራዊ ሁኔታ፣ የአየር ጸባይ ሁኔታዎች ለትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች አሉ ማለት ነው። ለምሳሌ አሁን ወደ መውጫና መግቢያ አካባቢ መንገዶችን ብንመለከት በማታው ክፍለ ጊዜ መብራት የሌላቸው መንገዶች አሉ። እነሱ ለትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች አሉ። በተመሳሳይም ደግሞ የተቦረቦሩ መንገዶች ወይም ምልክትና ማመላከቻ ያልተተከለላቸው መንገዶች በራሱ ለትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች አሉ ማለት ነው። እነዚህን መሰረት አድርገን ደግሞ ዘርፈ ብዙ ስራዎች እየሰራን ያለን ማለት ነው። አደጋው ላይ የምታዘበው ነገር ምንድነው? ከመኪና አደጋ ጋር አደጋዎች ብዙ አደጋዎች አሉ። ከነሱ ውስጥ መኪና አደጋ ስናየው መኪና አደጋ ቅጽበታዊ ነው። አውቀን ምን ወጣ አይደለም። ማንኛውም ሹፌርም አውቀ የሚገጨው አይደለም። ስለዚህ ቅጽበታዊ ከመሆኑ የተነሳ ሹፌሩም አሽከርካሪም ሆነ እግረኛውም ራሱን ጠብቆ መሄድ አለበት። እግረኛው መንገድ ሲሻገር ዘብራውን አይቶ መሻገር አለበት። እንደዛው ደግሞ ሹፌሩም ወይ ደግሞ አሽከርካሪውም ቅድሚያ ለእግረኛ በመስጠት ግራና ቀኙን ከኋላን ከፊቱን አመዛዝኖ መሄድ አለበት፣ ማሽከርከር አለበት፣ መቆጣጠር አለበት። ከተማ ውስጥ ምንዳበት ክፍለ ሀገር ወይ ደግሞ መንገድ ከከተማ ውጪ የሚሄዳበትን ስፒድ ከተማ ውስጥ መጠቀም የለበትም። አንዳንድ ነገሮች ስታስቢ ውድድር ይመስልሻል፣ ከተማ ውስጥ ሲሰነዱ ማለት ነው። አሽከርካሪዎቹ የሚወዳደሩ ይመስልሻል። መኪና ውስጥም ሆነ ሲያሽከረክሩ እየፈራሽ ነው የሚተብል ጊዜዎች አሉ። እነዚህ አይነት የስፒድ ገደቦች ሊኖሩ ይገባል። እነሱም ተጠቅመው በስፒዱም ከተማ ውስጥ የሚያሽከረክሩበትም ከከተማ ውጭ የሚያሽከረክሩበትም ማኔጅ በትራፊክ ማናጅመንቱ ባስቀመጠው ህግ ስታንዳርድ መሰረት ቢያሽከረክሩ ለ ሰው ላይ ህይወት ላይ ጉዳት ሊያመጡ ይችላሉ ማለት ነው። ለመንገድ ላይ የትራፊክ አደጋ መከሰት የተለያዩ ምክንያቶችን መጥቀስ ይቻላል። የአደጋ መንስኤ ከሆኑት መካከል ከፍጥነት ወሰን በላይ ማሽከርከር ዋነኛው ነው። አሁን ደግሞ የሚስተዋሉት የማሽከርከር ልምድ ስላላቸው ብቻ የብቃት ማረጋገጫ ሳይኖራቸው እያሽከረከሩ አደጋ የሚያደርሱ እየተበራከቱ መጥተዋል። ትራፊክ አደጋ አሳሳቢነቱ እጅግ እየከፋ የመጣባቸው ሁኔታዎች አሉ ማለት ነው። ከነዚህ መካከል ያለ መንጃ ፍቃድ ማሽከርከር አለ። በከተማችን ላይ በዚህ 9 ወር ውስጥ ከ2000 በላይ ግለሰቦች ፍላጎቱ ስላላቸው ንብረቱ ስላላቸው ብቻ ተሽከርካሪ ይዘው የወጡባቸው ሁኔታዎች አሉ ማለት ነው። በቁጥጥራችን ያገኘንበት ያለ መንጃ ፍቃድ ማሽከርከር ማለት ነው። ይህንንም ስንመለከተው በዚህ 9 ወር ውስጥ ከተከሰቱት 303 ሞት አደጋዎች ውስጥ 12ቱ ያለ መንጃ ፍቃድ ማሽከርከር ናቸው።
በአጠቃላይ በ9 ወር ውስጥ 117 ግለሰቦች ያለ መንጃ ፈቃድ በማሽከርከር ሞት ከባድ ቀላልና ንብረት ያደረሱባቸው ሁኔታዎች አሉ ማለት ነው። ስለዚህ ትኩረት አድርጎ መንቀሳቀስ ይኖርበታል ሁሉም ባለድርሻ አካላት የሚለውን ነገር ነው። ሆን ብሎ ሐሰተኛ መንጃ ፈቃድ አዘጋጅቶ በመንገድ ላይ ተሽከርካሪ ይዘው የሚወጡ ግለሰቦችን ያገኘንባቸው ሁኔታዎች አሉ። ከ320 በላይ ግለሰቦችን አግኝተናል ማለት ነው። ስለዚህ በአጠቃላይ እንግዲህ የመንገድ ተጠቃሚው የትራንስፖርትና የትራፊክ እንቅስቃሴ ለመቆጣጠር የወጡ ህጎችን አክብሮ በመንቀሳቀስ የትራፊክ አደጋን መከላከል ይቻላልና ሁሉም የመንገድ ተጠቃሚ በዚህ መንገድ በመንቀሳቀስ አስከፊውን የትራፊክ አደጋ መከላከል ይኖርብናል ብዬ አስባለሁ። ውድ የፕሮግራማችን ተከታታዮች ስለ መንገድ ላይ የትራፊክ አደጋ አስከፊነት በየጊዜው ይገለጻል። ነገር ግን የሰማነውን አደጋ ከመስማት ባሻገር ወደ ራስ በመውሰድ ጥንቃቄ አድርጎ ማሽከርከርና መንገድን በአግባቡ ከመጠቀም አንጻር ከፍተኛ ችግሮች መኖራቸውን በየመንገዶቻችን እየተመለከትን እንገኛለን። የትራፊክ አደጋውን ስንመለከተው አንደኛ ሞት ነው። እንግዲህ ባለፈው በጀት ዓመት 314 ነው። በዚህ ባሳለፍነው 9 ወር ደግሞ 303 አካባቢ ነው። በቁጥር 11 የመቀነስ ሁኔታዎች ያሳያል ሞት ላይ ማለት ነው። ከባድ አካል ጉዳት ላይ ስንመለከተው ግን ባለፈው በጀት ዓመት ስንመለከት 1393 ነበር። በዚህ በጀት ዓመት 9 ወር ውስጥ ደግሞ 1431 ነው። በቁጥር ወደ 38 የመጨመር ሁኔታዎች ያሳያል ማለት ነው በከባድ አካል ጉዳት ላይ ማለት ነው። ንብረት ቀላልም ስንመለከት ባለፈው በጀት ዓመት 882 አካባቢ ነበር። በዚህ በጀት ዓመት ደግሞ ስንመለከት 1128 አካባቢ ነው። በቁጥር 246 የመጨመር ሁኔታዎች ያሳያል ማለት ነው። በተለይ ደግሞ ከጊዜ ወደ ጊዜ እየጨመረ የመጣው በተለይ ርቀትን ጠብቆ ባለማሽከርከር እንዲሁም ደግሞ የመንገድ ላይ ንግድና ልመና መበራከቱ ዋና ምክንያት የሆነው የንብረት አደጋ መጨመር ነው። እሱንም ስንመለከተው የባለፈው በጀት ዓመት 21104 አካባቢ ነው። በዚህ በጀት ዓመት 9 ወር ውስጥ ስንመለከተው ደግሞ 24828 አካባቢ ነው። በቁጥር 3724 አካባቢ መጨመር ሁኔታዎችን ያሳየናል ማለት ነው። ኦልሞስት እኛ ጋር የሚመጣው አደጋ ከአዲስ አበባ ይመጣል። ከአዲስ አበባ ወጭም ከሁሉም ክልሎቹ ይመጣሉ። ሲመጡ ተንጠባጥበው በአንድ ሁለትም ይመጣል። ከዛ አልፎሞ ማስኪያጅ ዴት የሚባል በብዛት አንድ ላይ ሆኖ የሚመጡበት ጊዜ አለ። እነዛዎች ማኔጅ ለማድረግ አቤት ሆስፒታል እንደ ስሙ ትራውማ ሴንተር ከመሆኑ የተነሳ ሁሉም እንደ ሀገሪቱ ያለው አንዱ ሆስፒታል ነው፣ ተጠሪ ነው ለትራማ ሴንተር ማለት ነው። ስለዚህ እነዚህ አደጋዎች ሲመጡ ማስኪያሎጂ ከመጣ በእኛ ማኔጅ የሚደረገው ማኔጅ አድርገን ከኛ አቅም በላይ የሆኑት ደግሞ ሌሎች ሆስፒታሎች ላይ እንልካቸዋለን፣ ዲስትሪቡት እናደርጋለን ማለት ነው። እነዚህ በመንገድ ላይ የትራፊክ አደጋ ሳቢያ ተጎድተው ሆስፒታል የተኙ ታካሚዎች በሰው እጅ ላይ ወድቀዋል። በትራፊክ አደጋ ሳቢያ ሲያስተዳድሯቸውና ሲረዷቸው የነበሩ ቤተሰብ ላይ ከዚህ አደጋ ጥንቃቄ ካልወሰድን በምን ልንማር ነው? በፊትማ ሙሉ ጤነኛ ነበርኩ። ሙሉ ጤነኛ ነኝ። በመንገድ ላይ ዝምጡር እየተንቀሳቀስኩ ሙሉ ጤነኛ፣ እግሬም እጄም ደህና ነው። ሙሉ ጤነኛ ነኝ። አሁን ግን ባልጋ ላይ ነኝ። የወጣሁትማ ከሀገሬ ለስራ ነው እና እየሰራሁ እያለሁኝ ያው አደጋ በተከሰተ ጊዜ ነው እንጂ እዛ አደጋ መጣብኝ አልጋ ላይ ለመውደቅ ከዛ ፊት የሰው እጅ ተመልክቼ አላቅም። ያው ለዚህ ደረጃ በቅቻለሁ። እግረኞችና አሽከርካሪዎች ህግና ደንቡን ተከትለው መጓዝ ይጠበቅባቸዋል። እግረኛ የተፈቀደላቸውን የእግረኛ መንገድ ዜብራን ተከትሎ መሻገርና የቀለበት መንገድ ድልድዮችን አክብረው መጓዝ ይጠበቅባቸዋል። አሽከርካሪዎች ደግሞ ፍጥነታቸውን መጥነው ሐሳባቸውን ሰብስበው ለእግረኞችና ለሌሎች መንገድ ተጠቃሚዎች ያለባቸውን ኃላፊነት ሳይዘነጉ የመንገድ ላይ የትራፊክ አደጋዎችን መቀነስ ይጠበቅባቸዋል እያልን በመልእክቶች ተሰናበትን። ሰላም። የመንገድ ላይ ትራፊክ አደጋን ለመከላከል ሁሉም ባለድርሻ አካላት መረባረብ ይኖርበታል። ምክንያቱም ሁሉም
ባለድርሻ አካል ነው ለመንገድ ላይ አጠቃላይ ትራፊክ እንቅስቃሴ ምክንያቱም የመንገድ ተጠቃሚ ስለሆነ ተሽከርካሪም ይዞ ይውጣ እግረኛም ሁሉ ይንቀሳቀስ አጠቃላይ በመንገድ ላይ የሚንቀሳቀስ ሁሉ ከኔ ምን ይጣበቃል ከማን ምን ይጣበቃል የሚለው ነገር አውቆ መንቀሳቀስ ይኖርበታል ማለት ነው በተለይ እንግዲህ አሽከርካሪዎች ትልቅ ኃላፊነት አለባቸው ምክንያቱም መንጃ ፍቃድ ሲያወጡ የትራፊክ አደጋን ለመከላከል በተለይ የስነ ምግባርና የስነ ባህሪ እንዲሁም ደግሞ አደጋን ተከላክሎ በማሽከርከር ዙሪያ ስልጠና ተሰጥቶት ነው የሚወጣ ማለት ነው ብቃት ማረጋገጫ የሚሰጠው ስለዚህ ተሽከርካሪ በሚይዝበት ጊዜ ድርብ ኃላፊነት እንዳለበት በሱ ብቻ ሳይሆን በሌላው ማካል ሊደርስ የሚችልውን አደጋ ተከላክሎ በማሽከርከር በኩል ትልቅ ኃላፊነት ይኖርበታል ማለት ነው በተጨማሪም ደግሞ እግረኞች በመንገድ ላይ በሚንቀሳቀሱበት ጊዜ ከትራፊክ አደጋ ራሳቸውን ተከላክለው መንቀሳቀስ ይኖርባቸዋል በዚህ አጋጣሚ አሁን ያለውን ክረምት ስለሆነ የትራፊክ አደጋዎች በተለይ የሚበራከቱበት ጊዜ ነው ምክንያቱም ከአየር ንብረቱ አንፃር ከመንገዶቹ ሁኔታዎች አንፃር የትራፊክ መጨናነቅና የትራፊክ አደጋ የሚከሰትበት ወቅት ነው ማለት ነው ስለዚህ እግረኞች በሚንቀሳቀሱበት ጊዜ ራሳቸውን ከትራፊክ አደጋ በመከላከል መሆን ይኖርበታል ማለት ነው ሌላው እንግዲህ አጠቃላይ የትራንስፖርትና የትራፊክ ተቆጣጣሪው እኔ ባለሁበት ቦታ ላይ የትራፊክ ፍሰት መጨናነቅ ይኖር የለበትም የትራፊክ አደጋ መከሰት የለበትም የሚል ሐሳብ ይዞ ሲንቀሳቀስ የትራፊክ አደጋውን መከላከል ይቻላል ማለት ነው እንግዲህ እንደኛ ተቋም ትኩረት አድርገን እየሰራን ያለንባቸው ሁኔታዎች ነው ያለው ማለት ነው በተጨማሪም እንግዲህ ባለድርሻ አካላት ርብርብ የሚጠይቅ ነው በተለይ በዚህ ዙሪያ የተሰማሩ ተቋማት ትኩረት አድርጎ በቅንጅትና በጥምረት ሲሰራ የትራፊክ አደጋውን መከላከል ይቻላል ማለት ነው ጅማሮች ጥሩ ናቸው ግን በሚፈልገው ደረጃ ያደገ አይደለም ማለት ነው ስለዚህ አሁን ያለው ነባራዊ ሁኔታ ስንመለከተው መንገዶች ከመንገድ አንፃር ምን ማድረግ አለብኝ ትራንስፖርት ቢሮ ምን ማድረግ አለብኝ ትራፊክ ፖሊስ ምን ማድረግ አለብኝ የሚለው በቅንጅትና በጥምረት በመስራት የትራፊክ አደጋውን መከላከል ይቻላል ማለት ነው ይሄንን እየሰራን ያለንበት ነገር ግን ተጠናክሮ መቀጠል አለበት ማለት ነው እኛ ቤት መጥቶ ያየ ሰው ካለጋ ይመራል ብዬ ነው ማስበው ለምን ሁሉ ጊዜ የማይመጣበት አደጋ የለም ይሄ ሆስፒታል ላይ ማለት ነው ስለዚህ እግረኛው ስፒዱን የመኪናውን ግራና ቀኙን አይቶ ዝብራ ላይ ማለፍ አለበት ማንኛውም ሰው ማለት ነው ስለዚህ እግረኛው መኪና ኦሬዲ ሰው ሰራሽ ነው ፈጣሪ አይደለም የተፈጠረ አይደለም ስለዚህ ሰው ሰራሽ ስለሆነ ፍሬኑን ቢሉሎ ይችላል አሽከርካሪው ማለት ነው ስለዚህ የመጣ ያለውን መኪና ስፒዱን አመዛዝ ነው ዝብራውን አመዛዝ ነው መሻገር አለበት በዛው ልክ ደግሞ ተሽከርካሪው ቅድሚያ መስጠት አለበት ወላ ለቅድሚያ መስጠት አለበት ለእግረኛ ለማንኛውም ቢሆን ምንም ቢሆን እግረኛው መኪናው ታወይ ደግሞ ተሽከርካሪው ለቅድሚያ አይችልም የትኛው ቢሆን ሊደርስ ይችላል አሽከርካሪው ስፒድ ላይ ቢሆንም የሚያስቸኩል ነገር ቢኖርም ፍጥነታዊ በፍጥነት መሄድ የለበትም ስለዚህ ቅድሚያ ለእግረኛ ሰጥቶ ማለፍ አለበት አንዳንድ ጊዜ እግረኛውም ኦሬዲ አመዛዝ ነው አሽከርካሪውም አመዛዝ ነው እየመጣ ያለውን ስፒድ በምን ያህል ስፒድ ላይ ማለፍ ይችላል የሚለውን እሱም አመዛዝ ነው እግረኛም ማለፍ አለበት ብዬ ነው የማስበው ለእግረኞች ያው እኔ በመንገዴ ነበር ይሄድኩ ያለሁት የመኪናውን ፍጥነት ስላየን እነዛን ስገጫጫቸው ስላየን ወደዚህ መጣን ጓደኛዬም ነበረች እሷ ግን አስፋልቱ ባጨራት ወድቃ እግሯ አስፋልቱ ስለባጨረ እግሯ አበጠ ትንሽ እንትን አለች ግን ደህና ናት አሁን ትሄዳለች ጉማ ምናምን አልነካትም ግን በጣም አስከካሪዎቹ በጣም መጠንቀቅ ይኖርባቸዋል ሌላ ጊዜ ግን አንዳንድ ሹፌሮች እነት ለመናገር መንገድ ላይ ሰውን እነሱ መኪና ይዟል ሰው በእግሩ ነው ይሄድ ያለው በእግሩ መሄድ በጣም ምቾኩል ይኖራል ብዙ ነገር ይኖራል ይሳደባሉ ብዙ ሰዎችን ሲሳደቡ ሰምቻቸው አውቃለሁ መሳደብ የለባቸውም ቶሎ አትልፊም እያሉ ይሳደባሉ ለአንድ ሰኮንድ ለአንድ ደቂቃ ቆሞ ቢያሳልፉ ምንም አይደለም ይሄ እነት እነሱ መኪና ይዟል ይፈልጉበት ቦታ ለመድረስ በመኪናቸው መድረስ ይችላሉ እነዛ ግን ምቾኩሉት ሰዎችን ለራሳቸው ለማለፍ እንጂ ቅድሚያ የሚሰጡት ለእግረኞች አይደለም ቅድሚያ የሚሰጡት ብዙ ሰዎች ማስተዋል ያለው ሰው ካልሆነ በቀር ማለት ነው እግረኞችም ደግሞ ያው ብዙ ጊዜ ያው ሰዎች ስንባሉላችንም ጥፋተኞችና ስህተት አይጠፋብንም ያው እግዚአብሔር ልቦና ማስተዋለውላችን የሚስጠንና እሱ እንደፍላጎቱ ያደርገን እንጂ ከብዳል በጣም አደጋ በሚደርስ ሰዓት ያው መጠኑን አንዳንድ ሰው አልቆጣጠርም በሚላቸው ሰዓት ተነስቶ ያው ትራፊክ ማብራቱ አለ አይደለም እሱን ለሳ ቆም አረንጓዴ ቢጫ ቀዩን ይሰጥ የለም እሱን ሳይጠብቅ ዘሎ የሚገባ ሰው አለ
ያንን በዛን ሰዓት ውስጥ አስቸጋሪ እንትን ሊመጣ ይችላል እና ያነሱም አንዳንድ ሰዎች እንደዚህ ይዞ ያሳልፋሉ እነሱን ወደዚህም ወደዚህም ያስተላልፋሉ ቀስ በሉ ተደርሳላችሁ ራቸው ኩሉ ምናምን በኔ አይታችሁ በኔ የኔን አይታችሁ የኔን ተመክናችሁ በኔ ነገር ተረዱና ወደኋላ ወደፊት አስተውላችሁ ተመለሱ ለማለት በጽቡና ለምናል ራሳችን ተጠብቀው በእግረኛ መንገድ ላይ እንንቀሳቀሱ ሹፌርም ደግሞ በተቻለ መጠን ማርሽ እንዲይዝላቸው እንደዚህ አይነት አደጋ እንዳይገጥማቸው ነው እናስበው I'm gonna make you mine.